ተማሪዎች እዚህ ስዕል ላይ እንግዲህ በግራ በኩል 3 y እና 3 ይገኛሉ አረንጓዴዎቹ እንግዲህ 1 2 3 አሉ በግራ በኩል በቀኝም በኩል ደግሞ 1 y እና 7 አንዶች ወይም በጠቅላላው 7 በቀኝ በኩል በግራ በኩልም በቀኝ በኩልም እኩል ነው ማለት ነው ስለዚህ አሁን የዋይን ዋጋ ወደ መፈለግ የመፈለግ እርምጃችንን እንወስዳለን ማለት ነው አሁን ምንድነው የሚቀጥለው እርምጃችን እንደምናውቀው የተጠየቀው የዋይን ዋጋ ነው ዋይ ስንት ናት ወይም የዋይ ሶሉሽን ስንት ነው የተባለው ስለዚህ የዋይን ዋይ ምንድነው የዋይ ምን ቁጥር ነው የምትይዘው የሚለውን ጥያቄ ለመመለስ ዋይን ለብቻዋ ማስቀረት አለብን ነገር ግን በግራ በኩልም ዋይ አለን በቀኝ በኩልም ዋይ አለን ሚዛናችን ላይም በግራ በኩል ዋዮች አሉ በቀኝ በኩል ደግሞ አንድ ዋይ አለ ስለዚህ አንድ ዋይ ብቻ እንዲቀርልን ከፈለግን ከዚህ ማለት አንድ ዋይ በግራ በኩል ብቻ እንዲቀርልን ከፈለግን በመጀመሪያ በቀኝ በኩል ያለውን ዋይ ማስወገድ ሊኖርብን ነው ማለት ነው ነገር ግን እቺን ዋይ ካስወገድን እዚህ በቀኝ በኩል የተፈጸመው ነገር በጠቅላላ በግራ በኩል መፈጸም ስላለበት ዋይን ከሁለቱም ጎኖች ልናስወጣው እንችላለን ማለት ነው ስለዚህ ከቀኝ በኩል እቺን ዋይ ካስወጣን ከግራ በኩልም እቺን ዋይ ማስወጣት ይኖርብናል ማለት ነው ስለዚህ በዚህ ሰዓት ምን ቀረን በዚህ ሰዓት ኦ ኢኩዌሽናችን ላይ ይሄን ላድርግ እንግዲህ ይሄ ማለት ኢኩዌሽናችን ላይ አንድ ዋይ ከቀኝ ጎኑ ላይ ወይም ከሌፍት ሃንድ ይቀርታ ከሌፍት ሃንድ ሳይዱ ላይ ወይም በግራ በኩል አንድ ዋይን አስወገድኩ እዚህ ጋር ኢኩዌሽኔ ላይ አንድ ዋይን አስወገድኩ ከዛ ደግሞ እዚህ ጋር በቀኝም በግራም አንድ አይነት ነገር መሆን ስላለበት እዚህ ጋር አንድ ዋይ አስወገድኩ ከዛ ምን ይቀርኛል 3 ዋይ ሲቀነስ አንድ ዋይ 2 ዋይ አይደለም መልሱ ስለዚህ 2 ዋይ ይቀርኛል ማለት ነው ይሄንን በሰማያዊ ላድርገው 2 ዋይ ይቀርኛል ማለት ነው ከዛስ ምንድነው የሚቀረኝ እዚህ ላይ ሲደመር 3 አይደለ ለምን እቺኛዋን 3 ነው ማወርዳት ማለት ነው ከዛ ደግሞ እኩል ይሆናል ለና እኩል ይሆናል ብዬ ከዛ ዋይ እና ዋይ እዚህ ጋር ያሉት ዋዮች ይጣፋሉ ዋይ ሲቀነስ ዋይ ያው 0 ነው ማንኛውም ነምበር ማንኛውም ቁጥር በከራሱ ላይ ሲቀነስ 0 ነው መልሱ ግን እዚች ጋር የቀረችን አለች 7 7 ትቀረናለች እዚህ ጋር ስለዚህ እዚህ ጋር ሲደመር 7 የሚለውን ስለማነተው እዚህ ጋር 7 ብለን እንጽፋለን እነዚህ 7 ይሄ 7 እኮ ማለት እነዚህ ማለት ነው 1 2 3 4 5 6 7 እቺ 7 እነዚህን ነው የምትወክለው ስለዚህ አሁን እዚህ ላይ ደርሰናል ሲምፕሊፊኬሽናችንን ሰርተናል ማለትም አቃለናል ትንሽ ማለት ነው ከዛ ወደፊት በፊት ስንሰራው የነበረውን ስሌት አይነት በመጠቀም 2 y ሲደመር 3 እኩል ይሆናል 7 የተባለውን y-ን ባንድ ጎን ላይ ያለች እሷን ለብቻዋን ለማድረግ ይሄንንም 3ንም 2ንም እጂን 2 የምትለው ኮኤፊሺየንትንም ማስወገድ እንዳለብን አስበን ወደሚቀጥለው እርምጃችን እናልፋለን ማለት ነው እዚች ላይ ነው ያቆምነው 2 y ሲደመር 3 እኩል ይሆናል 7 ላይ አቆምን እና ስዕሉ እንዲታየኝ ባሳነሰው ነው የሚሻለው እና እቺን y ዋው ይቅርታ እቺን y ለብቻዋ ለማድረግ ነው ሐሳባችን ስለዚህ በመጀመሪያ ይሄ 3 አለ አይደለ ይሄንን 3 ብናስወግደው ምን ይመስላችኋል ይሄንን 3 ብናስወግደው ምን ይፈጠራል ከዚህ ይሄ 3 ሲቀነስ 3 ብናደርግ በዚህ በኩል 3 ስለቀነስን በቀኙ በኩልም ወይም right hand side ላይ 3 መቀነስ አለብን ይሄ ስዕላችን ላይ በምን እንዴት ተብሎ መቀመጥ ይችላል ያው እነዚህን 3ቶችን ብናወጣ ማለት ነው
አንዷን ዋይ ለብቻዋችን ዋይ ለብቻዋ ለማድረግ ሲባል ሌሎችን ሁሉ ያሶገድን ነው አይታችሁ እንደሆነ ቺን ዋይ ቺን አንድ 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 አሁን አሶገድን ስለዚህ እነዚህን አንድ ሁለት ሶስት አሶገድን ስለዚህ በቀኝ በኩልም ሶስት ማሶገድ አለብን ቺን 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 በናሶገድ አሁን ስንት ቀረን በግራ በኩል ምንም አይነት አልቀረንም እነዚህ ሁለት ዋዮች ብቻ ናቸው የቀሩት በቀኝ በኩል ደግሞ 1 2 3 4 ነው የቀረን ስለዚህ ይሄንኑ እዚ ኢኩዌሽን ላይ ለማሳየት እንሞክር 3 ቀነስን አይደለ እዚ ጋም 3 ቀነስን 3 ስንቀነስ ይሄና ይሄ ይጣፉና ሁለት ዋይ ብቻ ይቀረናል ስለላችንም ላይ እንደዛ ነበር ሁለት ዋይ ብቻ ይቀረናል ከዛ ሁለት ዋይ እኩል ይሆናል ከዛ ደግሞ በፊት እንደተባባልነው በቀኝ በኩል 7 7 ሲቀነስ 3 ምን ይመጣል 7 ሲቀነስ 3 4 4ም በፊት ስለላችን ላይ 1 2 3 4 ነበር ስለዚህ በቀኝ በኩል 4 ነው ይቀረን ማለት ነው አሁን እዚ ላይ ደረሰን ምን ላይ ደረሰን ሁለት ዋይ እኩል ይሆናል 4 ይሄ እንግዲህ ያው በጭንቅላታችንም ልንሰራው እንችላለን ለምሳሌ 2 ሲባዛ በምን ቁጥር ነው 4 የሚሰጠን እንደዛ አርገን መስራት እንችላለን ግን አንዳንዴ ጥያቄዎች በጣም ውስብስብ በሆኑ ቁጥር በጭንቅላታችን መስራት ስለማይስለሚያዳግተን የተለያዩ ሲስተሞችን መጠቀም ግድ ይለናል ስለዚህ ይሄንን አሁን ይሄንን ስልት ነው መጠቀም ያለብን ማለት ነው አሁን ዋይን ለብቻዋ ለማድረግ سنፈልግ ማለት ነው ይሄ ነው እንግዲህ አሁን አዲስ ኢኩዌሽናችን ሲምፕሊፊኬሽናችንን ወይ ማቃለል የማቃለል ስራችንን ከሰራን በኋላ ይሄ ኢኩዌሽን ነው ነው ዋይን ለብቻዋ ለማድረግ እቺን 2 2 የምትባለውን ኮኤፊሺየንት እቺን 2 ነው ማስወገድ ያለብን እቺን 2 ለማስወገድ ይሄንኑ ኢኩዌሽን በግራ በኩል በግማሽ ብናባዛ አይደለ በቀኝም በኩል በግማሽ ብናባዛው ምን ይሆናል እነዚህ ይጣፋሉ አይደለ ይጣፋሉ ማለት አንድ ይሄ ዋይ አንድ ጊዜ በሁለት ተባስቶ በሁለት እንደማካፈል እንደማለት ነው ወይም ደግሞ የሁለት ግማሽ አንድ ነው ስለዚህ እነዚህ ይጣፋሉ ማለት ነው ከዛ ዋይ ለብቻዋ ትቀራለች ዋይ ለብቻዋ ትቀራለች እኩል ይሆናል ከዛ 4 ደግሞ 4 የአራት ግማሽ ስንት ነው? የአራት ግማሽ 2 ነው። ስለዚህ y እኩል ይሆናል 2 ማለት ነው። መልሳችን y እኩል ይሆናል 2 ነው ማለት ነው። ይሄንን ራሱ በነገራችን ላይ አሁንኛ በግማሽ አባዛን እንጂ በሁለት ማካፈልም አንድ አይነት ቁጥር ነው የሚሰጠን። ይሄንን በሁለት ብናካፍለው 2 ሲካፈል 2 አንድ ይሆንና y ለብቻው ቁጭ ትላለች ወይም 4 ሲካፈል ለ2 2 ይሆንና እዚ ጋር በቀኝ በኩል 2 ትገኝልኝ ነበር ስለዚህ ሁለቱም ያስኬዳል እና ስዕላችን ላይ ይሄ y አለ እዚ ጋር y አለ እዚ ጋር ደግሞ 1 2 3 4 ነበሩ እኛ ምን ፈልገው የአንዱን y ዋጋ ነው ስለዚህ የዚህን የሁለቱ y'ዎች ግማሽ ናት ማለት ነው አንዷ ዋይ ስለዚህ የነዚህ አራት አካሎች ግማሽ ናት ማለት ነው የዚህ የአንዷ ዋይ ዋጋ ስለዚህ እዚህ ጋር አንድ እዚህ ጋር ያሉትን ቁሶች በግማሽ ባካፈላቸው እዚህ ጋር የሚያሉትን ቁሶች በግማሽ ባካፈላቸው እነዚህ አንድ ቦታ እነዚህን አንድ ቦታ ባካፈላቸው የአንዷ ዋይ ዋጋ ማለትም የዚችኛው የአንድ ዋይ ዋጋ የዚችን ግማሽ ማለትም እነዚህ ሁለት ይባለ ሁለት ኪሎዎች አንድ ላይ ተቀመጡትን እነዚህን ነው የሚወክለው ማለት ነው ስለዚህ አንድ ዋይ ሁለትን ተወክልልናለች ማለት ነው ይቅርታ ስለዚህ ጥያቄው በስዕሉም ተመልሷል ማለት ነው በዋይ ፋንታ ሁለትን እየከተትን በግራም በቀኝም እኩል ቁጥር ማግኘታችንን ማየት እንችላለን ማለት ነው አሁን ራሱ ስዕላችን ላይም ብናይ በዋይ ፋንታ 2 ብናደርግ በግራም በቀኝም ያሉት ዋጋዎች ወይም ኪሎዎች እኩል ናቸው እስቲ እንይ ይሄ በዋይ ፋንታ 2 ብናደርግ 2 ብናደርግ 2 ብናደርግ በዋይ ፋንታ ዋይን ባየን ቁጥር 2ን ብናደርግ 2 ቁጥርን ብናደርግ
በቀኝ በኩልና በግራ በኩል ያሉት እኩል ይሆናሉ? እስቲ እኒ እዚህ ጋር እንግዲህ 2 ሲደመር 2 4 4 ሲደመር 2 6 6 ከዛ እነዚህ አንድ አንዶች ናቸው 6 7 8 9 ስለዚህ በግራ በኩል ወይም በleft hand side 9 አለን በright hand side ወይም በቀኝ በኩልስ ስንት ይገኛል አንድ 2 3 4 5 6 7 7 አለን እዚህ ጋር ከዛ 7 ሲደመር 2 ስንት ነው 9 ስለዚህ በግራም በቀኝም እኩል ስለሆነ ሚዛናችን ምንም ስለማያዘነብል እኩል ስለሆነ y በርግጥ ዋጋዋ 2 ነው ማለት ነው